የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ውጤታማ የምርምር ስራዎችን በመስራት በመማር ማስተማር ስራቸውና በማህበረሰብ አቀፍ አገልግሎት ጠንካራ አስተዋጽኦ አበርክተዋል አላቸው 5 ምሁራን የሙሉ ፕሮፌሰርነት ማዕረግ ሰጥቷል። የራዲዮሎጂ ህክምና ባለሙያው ፕሮፌሰር ዳንኤል አድማስም ከነዚህ ምሁራን መካከል አንዱ ናቸው። ፕሮፌሰር ዳንኤል በግላቸውና ከተመራማሪ ጓደኞቻቸው ጋር በመሆን ከ39 በላይ የህክምና የምርምር ጽሁፎችን በሀገር ውስጥና በዓለም አቀፍ የህክምና መጽሔቶች ላይ ማሳተም ችለዋል። በራዲዮሎጂ የህክምና ዘርፍ የነበሩ ችግሮችንና ስኬቶችን ወደ ኋላ መለስ ብለው ያስታውሳሉ። ብዙ ችግሮችን አሳልፈናል። መሳሪያ ምንማርበት አልነበረም፣ መጽሐፍ አልነበረንም። ብዙ ችግር አሳልፈናል። ይህን ሁሉ ችግር አሳልፈን ያው ክሪቲካል ኮንዲሽን ላይ ደርሰን ራሱ ትምህርቱንም ጥለን ለመውጣት ሁሉ አስበን ነበር። 3-4 ሬዲዮሎጂስት የነበሩት አሁን 200 ያህል ሬዲዮሎጂስት አፍርተናል። ፕሮፌሰር ዳንኤልና ፕሮፌሰር አምሃ መካሻ ትልቅ ኃላፊነትና ስራ የሚጠብቀን ከዚህ በኋላ ነው ይላሉ። ትልቁ ምንድነው? በዚህ ምርምር ይዞታዬ በሰፊው መቀጠል፣ ወጣቶችን ከኔ በታች ያሉትን ሬዲዮሎጂስቶች ማማከር፣ መምራት፣ ማስተባበርና የሬዲዮሎጂ ፊልድ አሁን ካለበት ሁኔታ ከፍ ብሎ ወደፊት አይቼ እስከ ሞት ጊዜ ለመስራት መሰለኝ። ይህን አይነት ኃላፊነትና ማዕረግ ሲሰጥ የበለጠ ኃላፊነት የበለጠ ስራ እንደሚጠብቅ አውቀን ነው ማወቅም አለብን። ስለዚህ እኔ በእውነቱ እስካሁን ድረስ ብዙ ስራ ተሰርቷል፣ ግን የበለጠ ኃላፊነትና ስራ የሚጠብቅ አሁን ነው ብዬ ነው የማስበው። የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ኃላፊ ዶክተር አህመድ ረጃ ምሁራኑ በቀጣይ የሚሰሩት ስራ ኮሌጁን የበለጠ የሚያሳድግ ነው ብለዋል። በዚህ በደረሱበት የስኬት ደረጃ ተንተርሰው ኮሌጃችንን ወደ ተሻለ የእድገት ደረጃ በመማር ማስተማሩ በምርምሩና በማህበረሰብ አገልግሎቱ ያደርሱታል የሚል ጽኑ እምነትና ተስፋ ነው ያለን። ወጣቶች በሀገሪቱ የተፈጠረውን ሰፊ የመማር እድል ተጠቅመው ሀገርንና ወገንን የሚጠቅም ተግባር እንዲፈጽሙ ነው ፕሮፌሰሮቹ መልእክት ያስተላለፉት። ወጣቱ በአሁኑ ጊዜ ሰፊ እድል ያለው የመማር ብዙ ዩኒቨርሲቲዎች አሉ፣ ብዙ በትምህርት ላይ ኢንቨስት እየተደረገ ነው። ይህንን እድል በመጠቀም ምን መስራት ይችላለሁ፣ ምን ማድረግ ይችላለሁ የሚለውን ነገር ማሰብ አለበት። በአዲስ አበባ ዩኒቨርሲቲ የሕክምና ሳይንስ ኮሌጅ ለ5 ምሁራን በአንድ ጊዜ የሙሉ ፕሮፌሰርነት ማዕረግ ሲሰጥ ይህ የመጀመሪያው ነው።